እሱ በጣም ያጠና ነበር። ለትምህርቱ በጣም ከፍተኛ ትኩረት ያደርጋል። በትምህርቱም በጣም ጎበዝ ነው። በተለይ ማትስና ፊዚክስ በጣም ይችላል። ሰውየው ፕሮግራም እንዲ ነው ከልጅነቱ ጀምሮ እና እኛ ጨዋታ ስናበዛ እሱ ለማጥናት ሲፈልግ ትቶን ሊሄድ ያለ ጊዜ ስን ይዘው ይቆጣል። ትጥግ ላይ ቁጭ ብሎ ይውላል። ትምህርቱን ደፍተሩን መጣፉን ይዞ ይውላል። በጣም ያጠና ነበር። ሌሊቱን ተር ብሎ ሲያነብ ያራል። በላምባ ነው እንደ ዛሬው መብራት የለም። ሌላ ሰው ገብቶ መንጫጫት አይፈለግም። ሌላ ሰው ገብቶ ደግሞ መረበሽ አይፈለግም። ብቻዬን መሆን ነው የምፈልገው እያለ አንድ ለአንድ ቤት ይዞ ነው አንድ ለአንድ ነስር ራሱ ነስር በአፍንጫ ውስጥ የሚንቆረቆር ነው የሚያጠና። ላይገኝት 10 ወደ 11 ሲያልፍ በፊዚክስ ዘሆል ሴክሽን አንደኛ ተሸልሟል። ኤርትራዊ ርዕሰ መምህር ነበረ እሱ ሸልሞታል። ዘሆል ሴክሽን አንደኛ ወጡ። ለዲዘርቴሽን ያቀረባቸውን የኢኮኖሚክስ ጽሁፎች ፒኤችዲ እየተማረ አቅርቧቸው ነበር። ያኔ እኔ ተማሪ ነበርኩና ለኢትዮጵያ ኢኮኖሚ ባለሙያዎች ማህበር የዲዘርቴሽን ፔፐሩ ቀርቦ ነበር። ያ ፔፐር ሲቀር ዶክተር ሰይድ አሁን የክልላችን ምክትል ርዕሰ መስተዳድር ነበርና ኤክስትራኦርዲናሪ ፔፐር ነው ያ ፔፐር። አምባቸው የጥቅም ጉዳይ ከሆነ ቢፈልግ ኖሮ በዓለም አቀፍ ተቋማት ውስጥ ተቀጥሮ መስራት የሚችል ብቃት፣ የተሟላ ብቃት ያለው ሰው ነው የነበረው። ከዛ በኋላ ወደ ትግል ቦታ ገባ። ከአርብ ገበያ ተነስተን ተሰልፈን በሰልፍ ማለት ነው ወልዳያ ድረስ በእግራችን እንሄድ ነው። እንጀራ ሲርበን የለመን በየአርሶ አደሩ ቤት እና እዛ ወልዳያ ከደረስን በኋላ እሱን በክፍለ ዝምነት ተመለመለ። በክፍለ ዝምነት ከሌሎች ጋር ተመልምሎ ሮቢት የሚባል ወሎ አንድ ወር ስልጠና ወስዶ ተመለሰ ማለት ነው። ተመረቀው እንደመጡ ወደዚህ መጣ። ለመሬት ከፈላ መሬት መከፋፈል ጀመረ። ያው ስራው በጣም ውጤታማ ነበር። የተመሰከረለት ነገር ምንድነው? ታሽጋይንት በፍትሃዊ መሬት ተከፍሏል ተብሎ ነው እንትን ብሎ የነበረው። ዛሬ በተሞክሮ ላይጋይንት መሄድ አለበት ተብሎ ላይጋይንትንም አከፋፈለ። መሬቱም ተከፈለ ጀምሮ ውስታውን እንደ ጠናን ያለ ምደባ በአዲስ ሲሰራ በክፍለ ህዝብነት አሁንም ሰሜን ሸዋ ነው በተመደበ። ከተራ ክፍለ ህዝብነት እስከ ርዕሰ መስተዳድርነት የደረሰ ሰው ነው። ዝም ብሎ በሆነ ምክንያት ያደገ ሰው አይደለም። ለዚህ ደረጃ የበቃ ሰው አይደለም። በትግል ነው። አምባቸው በክፍለ ህዝብነቱ ሰሜን ሸዋ ነው ያገለግለው። በዚህ ጊዜ እዛ አካባቢ ላለ ህዝብ መክፈል ያለበትን መስዋዕትነት ከፍሎ የሸዋን ህዝብ የመራ በመራበት አካባቢ ሁሉ ተወዳጅ የነበረ የቀብር ስነ ስርዓቱ ላይ ታስታውስ ከሆነ መጠው ነበር እዛ አካባቢ የነበሩ ሰዎች እና ተወዳጅ የነበረ አመራር ነው። ከዛም በኋላ ወደ ክልል ተቋማት በተለያዩ ተቋማት ሰርተዋል። ስራ አመራር ኢንስቲትዩት ሰርተዋል። ኢንዱስትሪ ንግድና ኢንዱስትሪ ሰርተዋል። ብአዴን ኢህዴን ጽህፈት ቤት ሰርተዋል። በርካታ ተቋማት ላይ መርቷል። ስለሆነም በሁሉም አገልግሎት በሰጠባቸው አካባቢዎች ጓዳዊ ግንኙነቱ በጣም ፖዚቲቭ ነው። ከወረዳ አመራር፣ ከዞን አመራር፣ ከክልል አመራር፣ ከፌዴራል አመራር ያለው ሪሌሽንሽፕ ግሩም ነው። ወደፊት ወደኋላ አይልም። ላመነበት ነገር በቃ ህይወት መስጠት የእድሜ ጉዳይ የመርዘምና የማጠር ካልሆነ በስተቀር ዛሬ የምናልፋለን፣ ነገ የምናልፋለን፣ ከነገ ወዲያ። ስለዚህ ሁልህም አላማህ እናንትን ክናን ግበህ ነው ወደፊት መሄድ። ይሄ ደግሞ ሞት የሚመጣም ከሆነ ለህዝብ ብለህ መሞት አለብህ ይል ነበር። ፊት ጀምሮ ነው ይህን የሚሆን። ስህተትን ሲያይ በፍጹም ያለ ምህረት ነው የሚታገሉ። አዴፓ ውስጥ ያሉ አሮጋንቶች፣ አዴፓ ውስጥ ያሉ የቲፒኤልኤፍ ተላላኪዎች ፊት ለፊት ታግሎ እንዲታረሙ ያደረገ ታጋይ አንዱና ዋነኛ አምባቸው ነው። በክልሉ ውስጥ የሚከናወኑ የጸረ ዲሞክራሲ የኪራይ ሰብሳቢነት ችግሮችን በመታገል ግንባር ቀደም ሚና የነበረው አምባቸው የአማራ ህዝብ ይደርስበት የነበረው ጭቆና ከትከሻው ላይ እንዲወርድ ትግል ካደረጉ ጀግኖች አመራሮች መካከል አንዱ እሱ ማለት ይቻላል። ስለዚህ አዴፓን ሪፎርም በማድረግ ብአዴንን ሪፎርም በማድረግ ትግል ውስጥ የግንባር ቀደም ሚና ተጫውቷል። እንደምታውቁት አዴፓ በተለያየ አካላት የሚሾፈር ድርጅት ነው የነበረው። ይህን ሁላችንም ለመታገል ሞክረናል። የየአቅማችንን አድርገናል። ከዚህ አንጻር የአምባቸው ትግል ቀላል አልነበረም። ነፍሱን ይማረውና የእነ ተስፋዬ ትግል ቀላል አልነበረም። ስለዚህ ጥሩ ታጋይ ነው፣ ጥሩ ክፍለ ህዝብ ነው፣ ጥሩ ካድሬ ነው የነበረውና የህዝብ ችግር የሚገባው እስከ መስዋዕትነቱ ድረስ ለህዝብ የማይሆን ነገር ላይ የማይደራደር ቆራጥ ታጋይ ነው የነበረው አምባቸው። ስንት ዓመት ነው እንግዲህ ውጭ እንኳን ተመላልሶ ቤተሰቦቹም ትቶ ነው
እዚህ ደረሰው ያው የለፈውን ይላል ምንም ያልተጠቀመ ሰው አንባቸው ለስልጣን ሲል ቢል ኖሮ አዲስ አበባ ይኖር ነበር። አዲስ አበባ ሚኒስትር ነው የነበረው። አዲስ አበባ ጀስት ወደ ለተሻለ ኃላፊነትም ታጭቶ ነበር። ነገር ግን ያማራን ህዝብ ለአገልግሎት ነው ወደዚህ የመጣው። ባክ ያለበት ቦታ ጥሩ ነው። ለኛም ጊዜ የሰጠህን በዚህ ሰዓት ነው መጨረሻ የነበረበት ጠቅላይ ሚኒስትር ኑሮ ማለት ነው። በቃ ትንሽም ቢሆን ፋታ ያገኘው በዛ ሰዓት ነው። ተመችቶናል። ምን ቸገረ ለምን አትቀመጥም ስለው አገሬ ህዝብ እየተፈናቀለ አልቀመጥም እኔ እዚህ። በቃ የተወሰነ ማረጋጋት አለብኝ እንጂ ህዝቤን ማገልገል አለብኝ ነው ብሎ በኢህአዴግ ምክር ቤት ውስጥ የሚያደርጋቸውን ትግሎች ኢህአዴግ ስራ አስፈጻሚ ኮሚቴ ለ17 ቀን ግምገማ ባደረገበት ወቅት የነበረው አስተዋጽኦ በጣም በብዙ ጉዳዮች ድርጅቱን ሪፎርም ለማድረግ ኢህአዴግን ሪፎርም ነው ኢህአዴግ ከችግሩ እንዲወጣ ለማድረግ መጨረሻም ላይ ኢህአዴግ ራሱ ጀስት አሁን እንዲመጣ የሚታሰበው የድርጅት ቅርጽ እንዲመጣ ትልቁን አስተዋጽኦ ካደረጉት አጋዮች ውስጥ አንዱ ነው። ከልጅነቱ ጀምሮ ትሁት በቃ እረሩ መጥፎ ነገር የማይፈልግ ሰላም የሚፈልግ ሰው ነው። ሲያወግ አፉ ላይ ለዛ ነው። አፉን ሲያንቀሳቅሰው ባለ ለዛ ነው። እንደዚህ መጥቶ ሰው ቤት በእንግድነት የመጣ ጊዜ ያለው ለዛ ሌላ ነው። ማር ነው ማር አለው አፉ ላይ። ቀልዱ አያልቅም፣ ጨዋታው አያልቅም። ምንም ነገር በሌለበት ቀልድ ፈጥሮ ይስቃል፣ ያስቀናል። እና ጨዋታና ቀልዱ በጣም ከምር የማረሰው ነገር ቢኖር እሱ ነው። በቃ ጨዋታ በጣም በጣም ይወዳል። በጣም ስም ሰጥቶ ነው የሚጠራሽ። እህት አለም ብሎ ነው የሚጠራሽ። ወንድም አለም ብሎ ነው የሚጠራሽ። እንደ ወንድም ነው አፕሮች የሚያደርግሽ። እና የተለዩ ኳሊቲዎች አሉት እሱ። ሌላው ሰው እኔም አንቺም ሌላውም ሰው የሌለው ኳሊቲ ሪሌሽንሽፕ ቅርብ አንባቸውን አንዴ ከቀረብሽ በኋላ እጅግ በጣም ቅርብ ነው። እሱ ላይኛው ቦታ ይዞ ጊዜ የሌለው ሰው መሆኑ በዛች በተጣበበ ጊዜው እንኳን ድሀ አግኝቶ ሳያነጋግር ቀርቶ አያውቅም። መቆጣት አያውቅም። በህይወቱ አንድ ቀን ተቆጥቶኝ አያውቅም። ምን ሰውን በፍቅር ነው እንጂ የሚገዛው በቁጣ ይገዛዋል ብሎ አያምንም። እና ልክ በቃ ተቆጥቶ የማያውቅ አባት ልክ እንደ ትልቅ ወንድም እኩል አብረህ የምታወራው የማትፈራው ከህፃናቶች ጋር ህፃኑ ነው። ከዚህ እየተኛ መሬት ላይ ያጫውታቸዋል። ከትልቅ ሰው ጋር ደግሞ ጎንበስ ብሎ የትልቅ ሰው ወሬ አክብሮ ሁሉንም አቅፎ ሁሉንም የሚጫወት ሰው ነው። አብዛኛው ሰው የሆነ ቲቪ ምንም እያየ ቆይቶ ልክ አባቱ ሲመጣ ሩጫ ነው ወደ መኝታ ቤት ምናምን መጣ ብሎ፣ እኛ ግን ልክ እሱ ሲመጣ ከያለንበት ነው ወደ እሱ የምንሰበሰበው። የእሱን ጨዋታ የእሱን ሳቅ እንፈልጋለን። እና በቃ የተለየ አባት ነው። የተለየ ሰው ነው። ከቢሮ ሲወጣ ይዞት ፕሬዚደንት በቃ ፕሬዚደንትነትን፣ ቢሮ ኃላፊነትን፣ ምክትል ፕሬዚደንትነትን ኦር ሌላ ነገርን ቢሮ ጥሎ ነው የሚወጣው። ከዛ በኋላ አምባቸው ይዛን ተራ ሰው ነው፣ ኦርዲነሪ ሰው ሆኖ ነው አፕሮች የሚያደርግሽ። ይሄ ማናችንም የለንም። ይሄ ኳሊቲ የማናችንም ኳሊቲ አይደለም፣ የብዙዎቻችን ላክ የምናደርገው ነው። ኤኒ ሶሻል ቦታ ላይ ይገኛል። አርሶ አደር ሲሞት ልቅሶ ይደርሳል። የእኔ ወጣት ሲሞት ልቅሶ ይደርሳል። የሆነ ቦታ ላይ ይደርሳል። ማህበራዊ ግንኙነት ላይ ይገኛል። ከማናቸውም ሰው ጋር የሆነ ዚሆን ኤኒ ዝግጅት ሲኖር ልክ እንደ ማንኛውም ሰው ጥሪ አክብሮ ይሳተፉ። ከማስታውሰው ነገር አይ አልጋ አልይዝም አንደ ምስጊ ግግን ነው የምተኛው ይል ነበር። ፕሮቶኮል እንትን ላድርግ ምናምን የሚባል ነገር የለም። የሚያውቀው ሰው ካለ ልክ እንደ ተራ ሰው እንዶ አቅፎ መሳም፣ ወንድም አለም እህት አለም መጫወት፣ ቀልድ መሳቅ ነው። አፕሮች ሲያደርግ ፊልም ታደርጊው ወንድም ነው። ፊልም ታደርጊው ባትወለጁ ቤተሰቡ ባትሆኝ የስጋ ዘመዱ ባትሆኝ የሚሰማሽ ስሜት ወንድምነት ነው። አባቸው ጋር የተለየ ሰው ነው። ጥብቅ ያለ የሚያስቀይም ቃል አይነግርሽም። አገሩን ብዙ ለውጥ ማሳየት ይችላል። ሙስና ቢሰራ ሻጥር ቢሰራ ማድረግ ይችላል። ግን እንደዛ እሱ አያስብም። እንደ ማንኛውም ሀገር ስታድግ እኩል ማደግ አለባት ነው እንጂ
በተለየ መንገድ ለሀገሬ ብሎ ሻጥር አይሰራም። ይሄ ማንንም ላይ ስተት የሚያውቀው ነገር ማለት ነው። እንደውም ብዙ ምን ይላል ለምንድን ነው በቃ ሀገሩ ዝቅተኛ ቦታ ላይ ሆኖ ለሀገሩ ሙላው ሌላ ቦታ ላይ እንደምንሰማው ሌላ ቦታ ላይ እንዲጎድን በተለያየ ነገር እየተሰራ ምንድን ነው ሀገሩን ዝም ብሎ የሚያየት የሚል ነገር ሁላ ህብረተሰቡ ያማል። እሱ ግን እንደዛ አይፈልግም። አንገት የሚያስደፋ ስራ እሰራም አላሳፍራችሁም። ሁሌም ቀና አበላችሁ እህታለም ወንድማለም ብሎ የሚያቅፋችሁን ወንድምና እህት አፍርቼላችሁ ይሄዳሉ። ከዛ ውጭ ግን እንደ ማንኛውም ህዝብ ትኖራላችሁ የሚል ተስፋን እውነትን አስጨብጦን ስላለፈ አሁን ላይ በአካል እያየ ነው። በጣም ብዙ የሚወዱት ሰዎች ስላሉ በዛ ደስ ይለኛል። ሰው ነኝ፣ ስጋ ለባሽ ነኝ እና ወደ ክርስትና ወደ እምነት ስጠጋ አልኩ ጽናናለሁ። እሱ ቅዱስ ነው። ትንሽ ጊዜ በቆየልን ነው እንጂ አምባቸው ክርስትና ኑሮት ነው። ብዙ ነገር ሰርቶ ነው ያለፈ። መማር ነው ተምሯል፣ መውለድ ነው ወልዷል፣ ሰውን መርዳት ነው በአቅሙ እህቶቹን ወንድሞቹን ይዞ በድህነት ቤቱ አስተምሯል። ድሃ ሆኖ ግን ድሃ ሳልመስል ነው ይኖር ነው። ለምን? በሞራል ይገነባናል። ምንም ነገር ሳይኖረን በቃ ወደፊት ብዙ ነገር እንደሚኖረን ስንኖርም ምልህ የተጨናነቀ ኑሮ አይደለም የምንኖረው ባለን ዘና ብለን እና አምባቸው 70-80 ዓመት የኖረውን ሰው ኑሯል። ለእኛ ነው አምባቸው ያጎደለብን ያጣነው እኛ። እሱ ሁሉን የሚቆጨው የለውም። ለሀገሩም ሰርቷል፣ ለቤተሰቡም ለዘመዱም ቢሆን ምልህ በፍቅር ያቅሙን አድርጓል ነው የምለው። አማራ ክልል ታይቶ የጠፋ መሪ ያጣው አምባቸው። በ80ዎቹ መጀመሪያ ላይ ኢህአዴግ ያው ከደርግ ጋር ያደርገው በነበረው ትግል ያኔ ነው እሱ በወጣትነት የእድሜ ዘመኑ ወደ ትግሉ የተቀላቀለው ማለት ነው። የወረዳ ጸጥታ ኃላፊም ነበር፣ ፓርላማ አባል ነበር። ከዛ ሲመለስ ደግሞ የደቡብ ጎንደር ዞን ብአዴን ጽህፈት ቤት ኃላፊ ሆኖ አገልግሏል። ከዛም በመቀጠል የደቡብ ጎንደር ዞን አስተዳዳሪ ሆኖ አትሊስት ለአምስት ዓመት ያክል መርቷል። ስለዚህ ከታች ጀምሮ የወጣ ታጋይ ነው። ከአርሶ አደር ጋር ሆኖ ታጋይ ነው። ከአርሶ አደር ጋር አድጎ አርሶ አደር መስሎ ከታች የወጣ ከወረዳ አመራር ጀምሮ ልክ የአምባቸው ከታች ተነስቶ ወደ ላይ በመምጣት ደረጃ የአምባቸው አይነት እንትን ያለው ነው። የትኛውም የተሰለፈባቸው ቦታዎች ሁሉ አቶ ዘዝ በውጤት የታጀበ ስራ ነው የሚሰራው እና ታታሪነቱ ለተወከለለት ህዝብ ያለ ረፍት 24 ሰዓት የሚሰራ ታታሪ መሪ ነው የነበረው። ማንም እኔ ነኝ ያለ ወንድ ዘርፎ ነፍስ ገሎ መኪና አስቁሞ ህዝብ አሰቃይቶ እዘዝ በሚመራው ወረዳ ሊኖር አይችልም፣ አይፈቀድለትም። ጀግና ነው። ከቀበሌ እስከ ዞን ያለ ማንኛውም የመልካም አስተዳደር ችግር ሲገጥም እሱን በስልክ የሚሆን በአካል የሚሆን አቤቱታ መጠው ካቀረቡ እሱን ተከታትሎ የነዛን ችግር የማስፈጸም ብቃቱ ኦፕሬሽናል መሪ የምትዩ አይነት ሰው ነው። ተግባር ሳይፈጽም እንቅልፉ ነው የማይተኛ ታጋይ ነው። ደፋር ነው። እዘዝ በጣም ደፋር ነው። በጣም የዓላማ ሰው ነው። የዓላማ ሰው ነው። ስራውን ተልእኮውን ለመወጣት ከፍተኛ ጥረት የሚያደርግ ሰው ነው። ሰዎች ሲበደሉ በደልን የማይፈልግ ሰው ነው። የሽፍታ ችግር ደግሞ ዘርፎ መኖር የሚፈልግ አይደለም። ሰው ገሎ መኖር የሚፈልግ አይደለም። ሰው አፍኖ መኖር የሚፈልግ አይደለም። ይህን ኃይል በማስተካከልና በማረም ራሱን መስዋዕት አድርጎ ነው የሚታገለው። ዝም ብሎ አይደለም። እንደ ሌሎቻችን አቅጣጫ አይደለም የሚሰጠው፣ አመራር አይደለም የሚሰጠው። ተዋግቶ ነው። ተዋግቶ ህግና ስርዓትን የሚያስከብር ነው። በዚህ በጣም ጀግና ደፋር ነው። ደፋር አይገልጸው እዘዝን። በዚህ ላይ ደግሞ የዋህ ነው። ለዜጎች ሲበደሉ አይወድም። ድሃ ተበደለ፣ ፍትህ ተጓደለ የሚል አመራር ነው የነበረው። በቅማንት ህዝብ ላይ የደረሰ ፈተና፣ የደረሰ ችግር፣ የደረሰ መፈናቀል፣ በዛ አካባቢ በሚኖሩ የአማራ ወንድሞቻችን ላይ በደረሰ መፈናቀል፣ መሞት፣ ቤት መቃጠል፣ ያን ችግር ለመፍታት
ከማናችንም በላይ ፊት ለፊት ሄዶ የተጋፈጠ የአካባቢ ወደ ሰላም እንዲመጣ የጎንደር ሰላም እንዲመለስ ከኛ ከጓደኞቻችን ጋር ከሰሜን ጎንደር አመራሮች ጋር ከፍተኛ መስዋዕትነት ይከፈል ነው። ስለዚህ አጠቃላይ ክልሉ ሰላም እንዲሆን፣ አጠቃላይ ክልሉ ከጥቃት እንዲድን ለማድረግ የሰራው ስራ ቀላል ይዘዝ ከእሁድ እስከ እሁድ ቢሮ ነው ሁሌም ማለት ነው። ስልክ ጊዜ አይሰጠውም። ጆሮና ስልኩ በጭራሽ እየበላም እጁን ሲታጠብ እንኳን እንዲህ ነው። ስልኩን እዚህ ላይ አድርጎ ስናስታጠበው እንደዚያ ነው። ጊዜ የለውም። ለግል ህይወቱ ጉዳዩ አይደለም። እዘዝ። ቅዳሜ ብትመጪ ቢሮ ታገኘዋለሽ፣ ማታ ብትመጪ ቢሮ ታገኘዋለሽ። ታዞ የሚሰራ ሰው አይደለም። እዘዝ። ታዞ ትእዛዝ የሚጠብቅ ሰው አይደለም። ባለቤት ሆኖ እንደ ፕሬዚደንት፣ እንደ ጸጥታ ኃላፊ፣ እንደ ፖለቲከኛ ሆኖ የሚያገለግል ታጋይ ነው የነበረው። በተፈጥሮ ሀብት ስራ ዞኑ ሁሌም ተሸላሚ እንዲሆን ያደረገ በደቡብ ጎንደር የተካሄደ የተፈጥሮ ሀብት ጥበቃ ስራ ተራሮች ሊመሰክራሉ ይችላሉ። የእዘዝ ያረገጠው የደቡብ ጎንደር ተራራ የለም፣ ተራሮች ይመሰክራሉ። በጤናው ዘርፍ የመሰረተ ልማት የሰው ኃይል እንዲሟላ የአምቡላንስ አገልግሎት አትሊስት 5-6 አምቡላንስ በአንድ ወረዳ ደረጃ እንዲሟላ በማድረግ የሆነ ሰዓት ላይ ድጋፍ ነበረ። የፌዴራል መንግስት 500 ሺህ ያግዛል፣ የክልል መንግስት 500 ሺህ ያግዛል አንድ አምቡላንስ ለመግዛት ዘንድ። ይሄ በነበረበት ሰዓት ሁሉም ወረዳዎች ያላቸውን በጀት አጣበው ለአምቡላንስ አገልግሎት እንዲውሉ በ1.5 አንድ ወረዳ በጀት ሲይዝ 3 አምቡላንስ እንዲገዛ የተደረገበት ሁኔታ አለ። ይህ ለውጥ ሲመጣ አዲስ ያመራር ለውጥ ስናደርግ እነማን አንገት ለአንገት ከቲፒኤልኤፍ ጋር እንደተያያዙ የኦፒዲዮ ጓዶች፣ የደቡብ ጓዶች፣ የራሳቸው የቲፒኤልኤፍ ጓዶች፣ የአዴፓ ጓዶች ያውቃሉ። ይህ ለውጥ እንዲመጣ አሁን ያለንበት ተጨባጭ ሁኔታ እንዲመጣ ከፍተኛውን አስተዋጽኦ በማድረግ እዘዝ የነበረው ሚና ከባድ ነው። በተለይም ደግሞ አዴፓ ውስጥ የነበሩ ተላላኪ በተለይ ደግሞ የአማራን ሕዝብ ጥቅም አሳልፎ የሚሰጡ በርካቶቹን ፊት ለፊት በመታገል በኩል ትልቁን ድርሻ የሚወስድ ታጋይ ነው። እዘዝ እዘዝ ሰለቸኝ፣ ደከመኛ፣ ቀራበኛ፣ ፀሐይ አይል፣ ዝናብ አይል፣ የገጠር መንገድ አይል፣ የከተማ አይል፣ ተንገብግቦ ነው የሚሰራው እስከ ደም ጠብታ። ክልሉ በነደደ እሳት በረመጥ እያስገባ እሳት ያስጠፋ ረመጥ ያስጠፋው ኑሯል፣ እድሜ ልኩን ማለት ነው። ስራ መንፈስ ጠንካራ እንዲሆን በምንም በተልፈሰፈሰ ነገር እንዳትበገር፣ በቃ ጀግና እንድትሆን ያደርጋል። ከዘዝ ጎን ስትሆን ሀገር ለህዝብ መስራት ያለበትን ስራ ቤተሰቤ ህይወቴ ሳይል መስራት ያለበትን ስራ ሰርቶ ይሏል። በስራው በኩል በእኛም በኩል የሚቆጨን ነገር የለም። ለሀገር ከወጣትነት እድሜ ጀምሮ ለሀገሩ አገልግሏል፣ ለህዝብ አገልግሏል። መስራት ያለበትን ስራ ሁሉ ሰርቶ ይሏል። በግምገማ ሂደት ጀስት ነጩን ነጭ ጥቁሩን ጥቁር ብሎ አስረግጦ ተናግሮ ነው የሚያልፈው። ማስመሰል ኦር ሰው ይወደኛል ብሎ በይሉኝታ አያልፍም። ወንድማዊ ጓድ ነው፣ ፊት ለፊት ነው የሚናገር። ስተትችን ፊት ለፊት ነው። ኖሞር ከነገረሽ በኋላ የለም የሱ ጉዳዩ አይደለም፣ በቃ ይነግርሻል። ካገኘሽ ስተትችን ፊት ለፊት ነው የሚያስረዳሽ። ሩህሩህ ሰው፣ አክባሪ፣ ትሁት አይነት ስብና ያለው ሰው። ሆም ማኔጅመንቱ ላይ ጊዜ ስለሌለው አስ ያን ያክል እንትን የለው ኮንትሪቢሽን ግን እኔ ቤቴን በአግባቡ ማኔጅ እንዳረግ ምቹ ኢንቫይሮመንት ይፈጥርልኛል። እዘዝ ምቹ ማለት ነው። በጣም ታማኝ እንደሆን ይመክረኛል። ሀቀኝነተኛ ቤት በቃ ንጽህና ነው። ንጹህ ነው አባቴ፣ ንጹህ ነው። እኛም ንጹህ እንድንሆን ታማኝ እንድንሆን ይመክረናል። በእያንዳንዱ እንቅስቃሴ የእሱ እርዳታ የእሱ አስተዋጽኦ አለበት። መስመር የሚያስይዘኝ እሱ ነው። መንገዶችን የሚያሳየኝ እሱ ነው። የሚመክረኝ እሱ ነው። ለእኔ ሁሉ ነገሬ ስለሆነ በቀን ተቀን እንቅስቃሴ ሁሌም እሱን አስታውሳለሁ። ጥቃት አይወድም፣ አያስጠቃም። የአማራ ህዝብ እንዲጠቃ አይፈቅድም። በየትኛውም መንገድ በክልሉ ውጭ ያሉ ከክልሉ ውስጥ ያሉ ኤኒ አካባቢ ላይ የሚደረገ ማናቸውንም ጥቃት ይከላከላል። ልጆቹን በጣም ይወዳል። ፍቅሩን የሚሰጥበት ጊዜ የለውም። አንድም ቀን ልጆቹ ጋር ውሎ አያውቅም። እዘዝ አንድም ቀን እንዴ!
መኖር እኮ ይቻላል። ሁላችንም መኖር እኮ ይቻላል። አንድም ቀን ከልጆቹ ጋራ ቅዳሜ እሁድ ከባለቤቱ ጋራ ቁጭ ብሎ ማህበራዊ ኑሮ ለማሳለፍ እድል ያላገኘ ሰው ነው እስስ። ማልዶ ወጦ ቢሮ ውሎ ከቤቱ ሳይገባ ነው እርሰ መስተዳድሩ መስዋዕትነት የከፈለው እስስ። ከቤተሰባችን ለየት ይላል። አባቱም ይሄን ይናገር ነበር፣ አባታችን ይሄን ይናገር ነበር። ክንዴ ነው የሚለው። ከልጆቹ ሁሉ ለየት ያለ ፍቅር ነበረው ለሱ፣ የተለየ ስነ ምግባር ስለነበረው ማለት ነው። አንድም ቀን በልጅነቱ እውነት ለመናገር አንድም ቀን በውልገት ቦታ ታይቶ አይታወቅም። ከዛም መነሻ ነው አባቱ ተጨማሪ ግል ስሙ አውጥቶ የሚጠራው ነበረና ቆም ነገረኛ የነበረ ሰው አክባሪ። በትምህርቱ በጣም ከፍተኛ የሆነ ብቃት ነው የነበረው። የሁለተኛ ክፍል ተማሪዎች ሆነን የአራተኛ ክፍል ሂሳብ እንሰራ ነበር እኔ እና እሱ፣ የአራተኛ ክፍል ሂሳብ ማለት ነው። እና መምህሮች በጣም ይደነቁ ነበር። የሆነች ነገር ከተነገረች መምህሩ ከተናገረ ኢሚዲየትሊ ይይዛት። ብቃቱ በጣም የተለየ ነው። እኔ ያልያዝኩት ግን ደግሞ በኋላ ወጠን ስንነጋገር እሱ የያዘው ነገር ታገኛለህ። እስከ 12ኛ ክፍል በነበረው የትምህርት ደረጃ እየያዘ ነበረ የሚያልፈው። ለዚያም ነው ይጠበቅ የነበረ። ከዛ በኋላም ወደ ዩኒቨርሲቲዎች ሲገባ ውጤቱ እኮ አንድ ወይ ሁለት የትምህርት አይነት ነው ቢ ሆኖ የሚገኘው ማየትም ይቻላል። ያየሁትን መግለጽ ስላለ ኤ ነው ውጤቱ በሙሉ ሲማር። በጣም ፈጣን ጭንቅላት ያለው ልጅ ነው። ኢዝ ቬሪ ጂኒየስ። በቀላሉ ነገሮችን መረዳት የሚችል ምግባር። የትም ሀገር ሂዶ ውጭ ሀገር ሂዶ ጃኬት አለ የሚገዛው፣ መጽሐፍ ነው የሚገዛው። ጭስ አባይ ላይ ሰላምና መረጋጋት ላይ ገባና የተወሰነ ጊዜ ሰራ። ወዲያውኑ ምዕራብ ጎጃም ላይ የተወሰነ ጊዜ አቃቤ ሕግ ሆኖ አገለገለ። ከዛ ወደ ዞን የዞን አቃቤ ሕግ የምስራቅ ጎጃም ዞን አቃቤ ሕግ ሆነ። ከዛ በኋላ የምስራቅ ጎጃም የአቅም ግንባታ ኃላፊ ሆኖ ተሾመ። ከአቅም ግንባታ ወደ ደብረ ማርቆስ ከተማ ከንቲባ ሆኖ ረዥም ጊዜ ሰርቶ ከተማዋንም በተወሰነ ሁኔታ የለወጣት ምግባሩ ነው የነበረው። አንዳንድ ሰዎች እንዲያውም ምን ይሉ ነበር፣ እሱ ከንቲባ ሆኖ በሰራበት ሰዓት መንገዶቹም ህንፃዎችም ሲለወጡ ተክለ ሃይማኖት የሚባሉ እዛም ምስራቅ ጎጃም ገዥ የነበሩ ሰዎች ሰው ነበሩ ታውቃላችሁ። እና ማርቆስን አሁን ተክለ ሃይማኖት ቢመጡ አያውቋትም የሚል ስሙን ላይ ይሰጥ ነበር፣ ቶሎ ስለለወጣት ምግባሩ። ከዛ ቀጥሎ የዞን አስተዳዳሪ፣ የምስራቅ ጎጃም ዞን አስተዳዳሪ ብዙውን ጊዜውን ያጠፋ ምስራቅ ጎጃም ላይ ነው። ወደ ክልል ከመጣ በኋላ ክልል ቢሮ ላይ ተመድቦ አይደለም የሰራው፣ ሰሜን ጎንደር ችግር ስለነበረ ሰሜን ጎንደር ነው የተመደበው። ሰሜን ጎንደር ከስራ ባልደረቦቹ አንዱም አሁን አብሮ ከተሰወው ከአቶ ዘዙ ዋሴ ጋር በመሆን ሰሜን ጎንደርን ይመስለኛል ከስድስት ወር በላይ አረጋግተው ሰላም አድርገው ወደ ክልል ከመጡ በኋላ ነው ቋሚ ምደባ ተሰጥቷቸው የክልል ከፍተኛ አመራር የሆነው። በአጭር ጊዜ ውስጥ ስራ አስፈጻሚ ነው፣ የድርጅታችን ስራ አስፈጻሚ ነው፣ የአዴፓ ስራ አስፈጻሚ ነው፣ የኢህአዴግ ስራ አስፈጻሚ ኮሚቴ ነው። በዚህ ላይ በፍጥነት ያደገ ልጅ ነው። ክልሉን ካለበት የአመራር ስብራት ለማውጣት ትልቅ አስተዋጽኦ እያደረገ የነበረ በጣም የተቀናጀ ሊደርሺፕ ለማረጋገጥ በተለይ ደግሞ ዶክተር አምባቸውን በማገዝ ከጎኑ ነው በማገዝ እና ለውጥ እንዲመጣ በማድረግ በኩል ከፍተኛ አስተዋጽኦ ያደረገ ነው። ምግባር አንብቦ ነው የሚሟገተው። ምግባር ጽፎ ነው የሚሟገተው። አገራዊ ለውጡን ለማስቀጠል ጽሁፍ በማዘጋጀት ውይይት በማድረግ ህብረተሰቡ ስለ ሀገራዊ ለውጡ የተሟላ ግንዛቤ እንዲኖረው በማድረግ ፈጣን የነበረው በአዴፓ ደረጃ አይደለም፣ በብልጽግና በአጠቃላይ በኢህአዴግ ደረጃ ፈጣን ከነበሩት ባለምጡቅ ጭንቅላቶች ውስጥ አንዱ ምግባር ነው የነበረው። ዶክተር አብይ ወደ ስልጣን ከመጣ በኋላ አገራዊ ለውጡ እንዴት እንምራው ብለን ስንንቀሳቀስ እና አገራዊ ለውጡን ለማደናቀፍ የሚደረጉ እንቅስቃሴዎችን እንዴት እንታገል ብለን ስንንቀሳቀስ የአገራዊ ለውጡ ምንነት፣ አገራዊ ለውጡን ለማስቀጠል መካሄድ ያለባቸውን እንቅስቃሴዎች እንድ አገራዊ ለውጡን ሊያደናቅፉ የሚችሉ እንቅፋቶች ምን እንደሆኑ
ቀድሞ ፕሬዲክት አድርጎ ጽፎ ካድሬውን ኮሙኒኬት በማድረግ ህብረተሰቡን ኮሙኒኬት በማድረግ ለህብረተሰቡ ማወያያ ጽሁፍ ለአባላት ማወያያ ጽሁፍ በማዘጋጀት ትልቁን ሚና የተጫወተው ምግባር ነው። ጎንደር በታመሰበት ሰዓት መልክ አስይዞ የመጣ ምግባሩ ነው። በዚያ እድሜ በየወረዳው ተሰሚነት ነበረው። በየወረዳው ሲሄድ ሰው ተነስቶ ነው የተቀበለው። በሁሉም ችግር በተፈጠረበት ቦታ ታገኘዋለች። ጎንደር የአማራ ነቅማን ችግር ታገኘዋለች። ኦሮሞ ብሔረሰብ ዞን አካባቢ በነበረው በሰሜን ሸዋና አጣዬ አካባቢ የተፈጠረው ችግር ታገኘዋለች። ምግባርን ሁሉ ቦታ ታገኘዋለች። ይሄ ሰው የት ቆይቶ ነው የተባለው? ጎንደር ባረጋጋበት ሰዓትና ይሄ ሊረሳ የማይገባ ትልቅ ነገር ነው ባይነኝ። የፍትህ ስርዓቱን ለማሻሻል ጀምሮት የነበረው ስራ ቀላል አልነበረ። የፍትህ ቢሮ ኃላፊ አድርገን ስንመድበው ተደርጎ ሲመደብ የፍትህ ስርዓቱ እንዲሻሻል የአማራ ህዝቦች፣ የአማራ አርሶ አደሮች፣ የአማራ የመንግስት ሰራተኞች፣ የክልላችን ብሔር ብሔረሰቦች በአጠቃላይ በፍትህ ስርዓቱ ተጠቃሚ እንዲሆኑ ለማድረግ የሚያስችል ሮድማፕ አዘጋጅቶ የሪፎርም መንገድ አዘጋጅቶ ጥሩ እንቅስቃሴ የጀመረ ልጅ ነው። የአማራ ህዝብ በደሎችን ፊት ለፊት አንስቶ በመታገል ደረጃ ለውጡ እንዲመጣ አገራዊ ለውጡ እንዲመጣ ለውጥ ዲማንድ ካደረጉ የአዴፓ ታጋዮች ውስጥ አንዱ ምግባር ነው። ሰው አይንቅም። እሱ ባለስልጣን ነው፣ እኔ አይደለሁም፣ ታላቅ ወንድሙ ነኝ። ታናሾቹንም ሲያገኝ ቀለል ያለ ሰው ነው የነበረ። በዚህ በከፍተኛ አመራር ላይም ሆኖ እንደ ህፃን ልጅ ጠርተን የምናመጣው አይነት ሰው ነው የነበረ። ሰውን ብስጭት ብሎ የመናገር ነገር የለውም። የፈለገ ነገር ብታስቀይመው አንተን የሚያስቀይም ነገር መናገር አይፈልግም። የመቻል አቅሙ ሰፊ ነው፣ ሆደ ሰፊ ነው የነበረ። በጣም ተጨናንቆም ብዙ ስራ ጫና ኑሮበትም ልክ ወደ ቤት ሲመጣ በር ሲያንኳኳ ጀምሮ ያንን የስራ ፊቱንና የተጨናነቀበትን እንትን አውልቆ በፈገግታና ከልጆቹ ጋር በመሯሯጥ ነው ወደ ውስጥ የሚገባው። ፊቱ ላይ ምንም ነገር ልታነብበት አትችልም። ተከፍቶም ሊሆን ይችላል። ያንን ነገር በውስጡ ነው እንጂ ፊቱ ላይ ምንም ነገር ደስታን ነው እንጂ ሌላን ነገር አታይበትም። እና ያን ጥንካሬውን በጣም አደንቃለሁ። ፊቱ ለጠሉት ሰዎች እንኳን አይጠቁርም፣ መቆጣቱ አይታወቅበትና ልዩ ባህሪ ያለው ሰው ማስቀየም አይወድም። እንደዚህ አይነት ባህሪ ነው የነበረው ምግባሩ። አባትዬ እንደ ጓደኛ ሆኖ የሚያጫውት ብዙ ጊዜ አሁን ከልጆች ጋር ማሳለፍ የሚያስደስተው ባለው ትርፍ ጊዜም ቢሆን እኛም ማጫወት ማዝናናት የሚያስደስተው ደስ የሚል አባት ነው። ለእኔም ትንሽ ቢያካፍለኝ ብዬ የምቀናበት የነበረው ታጋሽ ነው፣ ለእርምጃ አይቸኩልም። እኔ የነገርኩትን ወይ ሌላው ወንድሙ የነገረውን ይዞ እውነት ነው ብሎ አይሄድም፣ ክሮስ ቼክ ያደርጋል። ብዙ ጊዜ ባህሪው ይሄ በራሱ መመዘኛ በራሱ ማረጋገጫ ነው ሰዎችን የሚያዩ። በወጣትነት ደረጃ በግሉ ማድረግ ያለበትን ነገር ሳያደርግ ሳያርፍ ከቤተሰብ ከልጆቹ ጋር ትንሽ ቁጭ ብለህ ሳትጫወት በቅጡ መብላት ማውራት የለም እንዳለ በዚህ እየበላ በዚህ ስልክ ያወራል። አልኖረም፣ ለራሱ አንድ ቀን አላረፈም። ለራሱ አንድ ነገር ያደረገው ነገር የለም። እነዚህ ሰዎች የአማራ ህዝብ ታጋዮች ናቸው። በነገራችን ላይ እነዚህ የሰኔ 17-15 ሰማዕታት የአማራ ህዝብ ልጆች ናቸው። የጎንደር፣ የጎጃም፣ የወሎ፣ የሸዋ፣ የመላ የኢትዮጵያ ብሔር ብሔረሰቦች ናቸው። አንዱ ሲፈልግ የሆነ ጎጥ ላይ ወስዶ ሊከታቸው ይፈልጋል። አንዱ ሲፈልግ የሆነ ጎጥ ላይ ለናቸው ብሎ ሊያወራባቸው ይፈልጋል። እነዚህ የአማራ ህዝብ ታጋዮች ናቸው። የሁሉም የአማራ ህዝብ ልጆች ናቸው። የሞት ሞት የሚሆነው አምባቸውን የሆነ መንደር ሰው ማድረግ ስንጀምር፣ ሞት ሁለተኛ ሞት የሚሆነው እዘዝን የሆነ ሰፈር ሰው ስናደርገው፣ ድጋሜ የምንሞተው ምግባር የሆነ አካባቢ ተወላጅ ነው ስንለው ነው። እነኝህ ሰዎች የሞቱት ለአማራ ህዝብ፣ እየተጎዳው ቅስሙ የተሰበረው አንገቱ የተደፋው የአማራ ህዝብ። ጥቂት አክቲቪስት የሆነ ነገር ሊል ይችላል፣ ውሸት ነው። የአማራ ህዝብ ልጆቼ ሞቱብኝ ልጆችን አጣው ነው። ዛሬ ሰኔ 15ንም ሲያስብ ልጆችን አጣው ነው፣ ልጆችን ያጣሁበት ቀን ብሎ ነው የሚያስበው። ሁሉም ሰው ጎንደሬው፣ ጎጃሜው፣ ሸዋው፣ ወሎዬው፣ አርጎባው፣ አገው፣ ቅማንቱ፣ ሌላው በዛ ልክ የሚታሰቡ ናቸው። የሁሉም ህዝብ ልጆች ናቸው። በጣም ልምድ ያላቸው ሊያድጉ የሚችሉ
እና በርካታ ስራ መስራት በሚችሉበት እድሜ ክልል ውስጥ የነበሩ አመራሮች ናቸው። በዚህ አጋጣሚ ደግሞ በጣም ጠንካራ የሚባሉ እንግዲህ ሁሉም አመራር የራሱ እንትን ይኖረዋል፣ የራሱ ብቃት ይኖረዋል። ግን ብቃት አላቸው ከሚባሉ አመራሮች ውስጥም ስለነበሩ ክልሉም ድርጅታችንም በጣም ብዙ ነገር አጥቷል ብሎ መውሰድ ይቻላል። ትልቅ አቅም ነው ያጣነው፣ ትልቅ ልጆች ነው ያጣነው እና ፖቴንሻሊ ለድርጅቱ ለአጠቃላይ ለክልሉም ትልቅ አቅም የነበራቸው ልጆች ናቸው። በክልላችን ብቻ ሳይሆን በሀገርም በጣም ትልቅ ጠባሳ ጥሎ ያለፈ ድርጊት ነው ያጣናቸው። የክልሉን መሪዎች ብቻ ሳይሆን የሀገር መሪዎችም ጭምር ናቸው። የጸጥታ ነገር በገመገምን ቁጥር በተለይ ድርጊቱ ከተፈጸመ እስከ 6 ወር አካባቢ ድረስ የሰኔ 15 ጉዳይ የትኛውም ቦታ ሲነሳ እንደ አመራር አንገታችን የሚያስደፋ ነበር። የመጥፎ ምሳሌ መሆናችን በራሱ በጣም የሚያሳፍር ነገር ነው። ይሄ ክልሉ በተለይ ጸጥታውን ያ ነገር ባይፈጸም ኖሮ እና ወደ ልማት ስራ ብንገባ ኖሮ ብዙ ነገር መቀየር እንችል ነበር ብዬ አስባለሁ። ስለዚህ በጸጥታ ስራ በጣም ረጅም ጊዜ እንድንወስድ አድርጎናል። በጥበብና በስልት ባናልፈው ኖሮ በጣም ከዚህም በላይ ነገሮች ውስጥ የሚከት እና አጠቃላይ የክልሉን ሕዝብ የሚበትንና መሪ የሚያሳጣ አይነት ድርጊት ነበር እና በየጊዜው ይሄ ነገር እየተፈጠረ ይህ አጀንዳ እየተፈጠረ ከልማት ስራችን ወጥተን ጸጥታ ስራ ላይ ብቻ እንድናተኩር እና አመቱን በጸጥታ ስራ ብዙ ግር እንድንጎትት ያደረገን ድርጊት ስለነበር ክልሉን በእጅጉ ወደ ኋላ መልሷል። ለህዝቡ የተከፈለ መስዋዕትነት። ስለዚህ መስዋዕትነት የከፈሉበትን አላማ ከዳር ለማድረስ እንሰራለን። እኔ የምሰራው ለዛ ነው። በማናቸውም ሁኔታ መስዋዕትነት ልከፍል ይችላል። ከዚህ መስዋዕትነት የምንማረው አንደኛ የዓላማ ጽናት ነው የምንማረው። የዓላማ ጽናት፣ ቁርጠኝነት። ለህዝብ የተከፈለ መስዋዕትነት አይጎዳም። የዓላማ ጽናት ነው የተማርንበት፣ ከዚህ የተማርንበት ህዝባዊነት፣ ለህዝብ መስዋዕት መሆን፣ አንዲትም ቀን ሳያርፉ መሞት፣ አንዲትም ቀን ለልጅ ለቤተሰብ ሳይሉ መሞት፣ ለህዝብ መሞት። ለአማራ ህዝብ፣ ለአማራ አክቲቪስቶች፣ ለአማራ ምሁራን፣ ለአመራሩ ማስተላልፈው መልእክት በቃ አንደኛ እናምባቸው የሆነ ሰፈር ሰው አይደሉም። እናምባቸው የመላው አማራ ህዝቦች ልጆች ናቸው። የሆነ ሰው የኔ ልጆች ናቸው፣ የሆነ ሰው የነገሌ ሰፈር ሰዎች ናቸው ሊላቸው የሚችላቸው ሰዎች አይደሉም። በፍጹም እነኚህ ሰዎች የአማራ ህዝብ አይከኖች ናቸው። የአማራ ህዝብ ዋልታና ማገር የነበሩ ልጆች ናቸው። መስዋዕትነት የከፈሉትም ለአማራ ህዝብ ነው። በኢትዮጵያ ህዝብ ልብ ውስጥ ያሉ ናቸው። አሁን የተከፋይ አክቲቪስት በዚህ በኩል የሚሰራው ስራ ሊኖር ይችላል። በሶሻል ሚዲያም በሌላውም የሚናፈሱ ወሬዎች አሉ። በየጊዜው ሰው እንደሞተ፣ በየጊዜው ሰው እንደተጋጨ እና የበሬ ወለደ ወሬ የሚዋሩ በጣም በርካታ አካላት አሉ። ይሄ እንዲወራ ደግሞ ፍላጎት ያላቸው አካላትም አሉ። ስለዚህ ክልሉ በምንም መመዘኛ በምንም ሁኔታ እንደ ሰኔ 15 አይነት ነገር ያጋጥመዋል የሚል እምነት የለኝም። ሰኔ 15 ውድ ወንድሞቻችንና ጓዶቻችን ያጣንበት ነው። ከዛ ከተከፈለ መስዋዕትነት ትምህርት ወስደን ወደፊት ክልላችን ለማራመድ መስራት የሚገባን ሁኔታ ነው ያለው። አሁን ባለው ሁኔታ የተረጋጋ ክልል ፈጥረናል፣ ሰላማዊ ክልል ፈጥረናል። የአመራሩ ሃርሞኒ ጥሩ ነው። አመራሩ ህብረተሰቡን ለማገልገል ዝግጁ ነው። የሚታረም የሚታረቅ የሚስተካከል ነገር ካለ ደግሞ ለመስተካከል ዝግጁ ነን። ኖጣውን ሊዛት ወጣት የተሻሉ አመራሮች ከመጡ ደግሞ ወጣቶች አመራሮችን እየተካን የተሻሉ አመራሮችን ወደ አመራርነት እያገባን ወደፊት የምንሄድበትን ሁኔታ ለማመቻቸት እየሰራን ነው ያለ ነው። ስለዚህ የተረጋጋ ክልል እንዳይኖር ክልሉ እንዲተራመስ የሚፈልጉ ስራዬ ብለው ደግሞ የሚሰሩ አሉ። ተከፋዮች ገንዘብ እየተከፈላቸው የአማራ ስም ተሰጧቸው ግን አማራ ሳይሆኑ አማራ ሆነውም ተቀጥረው ክልሉን ለማተራመስ የሚሰሩ ሰዎች አሉ። ፕራክቲካሊ እነዚህን ሰዎች በደረስንበት ልክ በህግ እየጠየቅናቸው ነው። ግን ደግሞ ልቦና ይስጣቸው ነው የምንለው። ክልላችንን አተራምሰን ከሚገኝ ሀብት ይቅርብ።
ይሄ ይፈጠራል ሰኔ 15 ሰኔ ምናምን ሚሉ በጣም በርካታ ወሬዎች እንሰማለን። ይሄ ማህበራዊ ሚዲያው የሚያናፍሳቸው እና ጥቂት የኛን ክልል መረጋጋት የኛን ክልል ሰላም መሆን እንደ ግርሳት የሚፈጃቸው አካላት ይሄን ነገር ሲዋሩት እንሰማለን። በእኛ ክልልም ደግሞ የራሳቸው ተልእኮ ያላቸው እንግዲህ አንዳንድ ጊዜ ማህበራዊ ሚዲያ ውስጥ የራሱን ተከታይ ለማፍራት ምን ለማለት አዳዲስ ነገሮችን ማውራት የሚወድ የህብረተሰብ ክፍል አለ። እንግዲህ ጥቂት ቢሆንም ማለት ነው። እሱም ራሱ አዳዲስ ነገር እየመሰለው ከማውራቱ ውጭ እና ይሄንን ፍላጎት በወሬ ደረጃ በየጊዜው ከማውራቱ ውጭ የሚፈጠር ነገር አይኖርም። ከሌላ ቦታ አማራ ክልልን አንገት ለማስደፋት የሚሰጥን ተልእኮ ተቀብለው የሚንቀሳቀሱ ሰዎች መታረም መቻል አለባቸው። ሰኔ 15ን እንደ ምክንያት ነው የሚወስዱት። ምክንያት ነው የተጎዱት፣ የተጎዳው ድርጅታችን ነው የተጎዳው፣ የመስዋዕት የሆኑ ቤተሰቦች ናቸው የተጎዳው፣ የአማራ ክልል ህዝብ ነው። ተቆርቋሪ መስለው በፌስቡክ ጽሁፎች ውሸታቸው ነው፣ ውሸታቸው ነው። ሁሉንም እናውቀዋለን። ችግሩ በተከሰተበት ጊዜ እኔ ሴኩሪቲ መሪ ነኝ ነበርኩ። እንተዋወቃለን፣ ሁሉም ሰው ጋር እንተዋወቃለን። ስለዚህ ትክክል አይደለም፣ መታረም መቻል አለበት። አንዱ እና አንዱ ህዝባችን ከፋፍሎ ለባሰ ችግር ለመዳረግና ዳግም ሌላ ችግር እንዲፈጠር ለማድረግ የሚሞከር ሙከራ ካለ ያ ይሳካል። እስካሁን ሁልጊዜም ቢሆን በተለይ የእኛ ክልል የስራ ኃላፊዎች ላይ፣ የጸጥታ አካላት መሪዎች ላይ እና ሌሎች ላይ በየጊዜው እንደተዛተ በየጊዜው እንዲህ ሊፈጠር ነው እንደተባለ ያው አንድ አመት ደርሰናል። እና ይሄ በክልላችን ታሪክ ብቻ ሳይሆን በሌሎች ክልሎችም ራሱ በሀገራችን ውስጥ እንዲህ አይነት ነገር ይከሰታል የሚል ግምትም እምነትም የለኝም፣ ደግሞም አይከሰትም። አሁን በክልላችን ውስጥ በርካታ ህገ ወጥነቶች የሉም። ይህንን አጠናክረን እየቀጠል ነው። ከፋኖ አባላት ጋር ተነጋግረን ተወያይተን ወደ ሰላም መጥተዋል። አሁን አሰልጥናቸዋል። ወደ እርሻ የሚገቡት ወደ እርሻ ይገባሉ። ወደ ተለያየ ስራ የሚገቡት ወደ ተለያየ ስራ ይገባሉ። ይህን ስራ እየሰራ ነው ያለ ነው። የሚቀር ነገር ካለ ደግሞ ከህዝቡ ጋር ከወጣቶች ጋር ከምሁራን ጋር እየተነጋገረ ችግር ለመፍታት ነው እየሰራ ነው ያለ ነው። ብንተጋገዝ ጥሩ ነው። ክልሉን ለማሻገር በሚደረግ ትግል ውስጥ ሁሉም ሰው የእጁን ያስገባ። ሰኔ 15 ላይ እነዚህ ጓዶች ብቻ አይደለም መስዋዕትነት የከፈሉት። ሰኔ 15 ቀን በተከሰተ ጊዜ ይሄ እንዳይከሰት ከፍተኛ መስዋዕትነት የከፈሉ የሰራዊታችን አባላት አሉ። በጀግንነት መስዋዕትነት የከፈሉ ክልሉ ወደ ትርምስ እንዳይገባ ክልሉ ባለበት እንዲቀጥል የተረጋጋ ክልሉ ነው እንዲቀጥል ውድ ህይወታቸውን መስዋዕትነት የከፈሉ ጀግና የሰራዊታችን አባላት፣ ጀግና የልዩ ኃይል አባላት እና የፖሊስ አባላት አሉ። እነሱ ያደረጉት አስተዋጽኦ እስከ መቼውም ጊዜ ድረስ በክልላችን መንግስት ሁሌም ሲታሰብ ይኖራል። እነዚህን መሪዎቻችንን የምናስብበት የራሳችን ፕሮግራም አለን። ሞቶም ተቀርጿል። ደም እንለግሳለን እንጂ ደም አናፈስም የሚል ይሄ በሁሉም ዞን በሁሉም ወረዳዎቻችን በክልሉ ይከበራል። መከበር ተጀምሯል። ኦልሬዲ ባለፈው ሳምንት ደም በመለገስ ችግኝ በመትከል እና በሌሎች እየተከበረ ነው። የቀኑ ጊዜም በሁሉም የዞን ከተሞች በተለይ ከኮቪድ ጋር ያለውን ነገር ጥንቃቄ አድርገን የምናከብረው ይሆናል። ሰኔ 15 በተፈጠረው በዚያ ዘግናኝ ሁኔታ ያለውን የህግ ተጠያቂነት ራሱ የህግ አካሉ መስራት አለበት፣ ፈጥኖም እንዲቋጭ በየጊዜው ነው የምንነጋገር። ዞሮ ዞሮ ግን የሰኔ 15 ጉዳይ በሰኔ 15 የሚዘጋ ነው። ስለዚህ መሪዎቻችንን ግን በየአመቱ የማሰቡ ጉዳይ ሁልጊዜም ይኖራል።